ሰላም ሰላም ጋይሶች እንዴት ናችሁ? እንግዲህ ዛሬ በአዲስ ቲዩቶሪያል ቪዲዮ መጥቻለሁ። ዛሬ እንዴት አርገን ከጉግል ፕሌይ ስቶር ላይ ሪሙቭ የተደረጉ ጌሞችን ማንኛውም አይነት ጌሞች ፒኤስ ኮል ኦፍ ዲዩቲ የተመሳሰሉትን እንዴት አርገን ኢትዮጵያ ውስጥ እንዴት አርገን ዳውንሎድ እንደምናደርግ የሚያሳይ አሪፍ ቀላል ቪዲዮ ይዤ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ። ስካም ወደ ቪዲዮ እንዴት በጣም ቀላል ነገር ነው። ሶ መጀመሪያ እንዴት አድርገን እንደሚሰራ ላሳያችሁ። ሶ አንዴ ፕሌይ ስቶር ላይ እንሄዳለን። እዚህ ጋር ይሁን PS 2023 ስንል አይሰራም። 23 አብዛኛው እዚህ ጋር እንደምታዩት የማይሆን ሪዛልት ነው ያለው። ትክክለኛው PS የለም እዚህ ጋር እንደምናየው። ሶ እንዴት አድርገን ትክክለኛው ኦሪጅናሉን PS እንደምናገኘው ማሳያችሁ። ኦል ኦፍ ዲቲ ሞባይል እዚህ ጋር እንደምታዩት ኦሪጅናሉ ፋይል የለም። በቃ ኦሪጅናሉ ኮል ኦፍ ዲቲ ሞባይል የለም እዚህ ጋር እንደምታዩት ባዶ ነው። ሶ ይሄን ነገር ለምን ኢትዮጵያ ውስጥ እንደጠፉት አላውቅም፣ ግን እስኪ እንዴት አድርገን ዳውን እንደምናደርግ አሳያችኋለሁ። ሶ አንዴ ፕሌይ ስቶር ውስጥ እንገባለን። እዚህ ጋር ከዛ በኋላ አፕ ኢንፎ ምላለች እዚህ ጋር ውስጥ እንገባለን። ከዛ በኋላ ይኸው እንደዚህ እንሄድና ስቶሬጅ የሚል እንፈልጋለን እዚህ ጋር። ከዚህ በኋላ እዚጋ ክሊር ካን የምትማነካት እና ክሊር ዳታ እንለዋለን። ከዛ እንደዚህ አይነት ጥያቄ ይጠይቀናል። ኦኬ በሉት፣ ምንም ጥቅም የለውም፣ ችግር የለውም። ሰው እንወጣለን። አንዴ ማንኛውም አይነት ቪፒኤን መጠቀም ትችላላችሁ። እኔ የምጠቀመው የውጭ ቱርቦ ቪፒኤን ነች። ኮኔክት እናደርገዋለን። እዚህ ጋር ኮኔክት ካደረገ በኋላ ተመልሰን ወደ ፕሌይ ስቶር እንሄዳለን። ይኸው እንደ ቀጥታ ውጭ ሀገር እንዳለ የሚያስበው ይኸው ኢትዮጵያ ውስጥ የሌሉ አፖች እንዳለ እዚህ ጋር አሉ ማለት ነው። ቅድም ፕሌይ ስቶር ላይ ስንገባ እንዳለ እነዚህ አፖች አልነበሩም። እዚህ ጋር ዋርዞ መጥቷል። ይኸው አግኝተነዋል አፕሊኬሽኑ። እኛ የምንፈልገው ጌም በፒኤስ ስላሳያችሁ ፒኤስ 2023 ይኸው ሰርች ስ ተቀምጧል ማለት ነው። ይሄ ነው ትክክለኛው ፒኤስ። ትክክለኛው ሬቲንጉ አሪፍ ነው 3.8። ይሄ ኢንስታል ስንለው እዚህ ጋር ያው በዋይፋይ ዳውንሎድ የምታደርጉት ከሆነ በዋይፋይ ዳውንሎድ ኦልሞስት 2.6 ጂቢ ነው። እኔ በኢንተርኔት ነው ዳውንሎድ ማድረገው። ሰው ኪሎ አለ እዚህ ጋር ቀጥታ ዳውንሎድ ማድረግ ጀምሯል ማለት ነው። ኮል ኦፍ ዲቲ እናሳያችሁ ከፈለጋችሁ። ኮል ኦፍ ዲቲ ሞባይል ሰው እዚህ ጋር እንደምናየው ይህ መጥቷል። እዚህ ጋር በቃ እንደዚህ አድርጋችሁ ይችን ስቴት ዶር በመከተል ጌማችሁን ዳውንሎድ ማድረግ ትችላላችሁ ማለት ነው። እስካሁን ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሪፍ አሪፍ ቪዲዮዎችን እንለቅላችኋለሁ። ወደፊት ጥያቄ ምናምን ነገር ካላችሁ ኮሜንት ላይ ጠይቁኝ። እስካሁን ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ ቻው።